أَحْسَنُ قَوْلًا مِّمَّن دَعَا إِلَى اللَّهِ وَعَمِلَ صَالِحًا وَقَالَ إِنَّنِي مِنَ الْمُسْلِمِينَ يَمَعَدَدَا ሰጅ አላህ የማለባቸው ነገሮች ለቀና ያላቸው ነገሮች ናቸው። ምክንያቱም የለቀና ባለቤት ለቀና ባለው ነገር እንጂ በሌላ አይደለም። አላህ Subhanahu Wa Ta'ala እንዲህ አለ፣ በጎህ እምላለሁ በአስር ሌሊቶች። በርካታ የተፍሲር ሊቃን እንደሚሉት አስር ሌሊቶች በማለት የተጠቀሱት አስሩ የዙልሂጃ የመጀመሪያ ቀናቶች ናቸው። ኢብኑ ከሲር ይህ ተከክለኛው ተፍሲር ነው ብለውታል። ዚክር ማብዛት የታዘዘባቸው የታወቁ ቀናቶች አላሁ Subhanahu Wa Ta'ala እንዲህ ብሏል፣ ليشهدوا منافع لهم ويذكروا اسم الله في ايام معلومات على ما رزقهم من بهيمة الانعام فكلوا منها واطعموا البائس الفقير لنرسو يهونو تقموچن يطادو زند بتاوقو قنوچم است كلما دانس ساوچم بسطاچو سيساي لاي يا الله نسمياو سو زند يمتوحال مرطوچو يا الله قناتوچ كجابر رضي الله عنه انده تزغبو نبي صلى الله عليه وسلم انده بروال ምርጦቹ የዱንያ ቀናቶች አስሩ የወርሃ ዙልሂጃ ቀናቶች ናቸው። ሰዎችም በሌሎች ወራት በጂሃድ ላይ ከመሳለፍም ይበልጣል እንዴ በማለት ጠየቁ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አሁን በሌሎች ወራት በአላህ መንገድ ላይ ጂሃድ ላይ ከመሆንም ይበልጣሉ። ፊቱን በአፈር ላይ ያደረገ ሰማዕት የሆነ ሰው ሲቀር በማለት መለሱ። በዛርና ابن حبان ዘግቦታል ያረፋ ቀንን ያዙ ቀናቶች። ያረፋ ቀን 9ኛው የዙልሂጃ ቀን ነው። ታላቁ የሐጅ ስራ የሚከናወንበት ቀን ነው። ኃጢያት የሚማርበት ቀን ነው። ሰዎች ከእሳት ነጻ የሚሆኑበት ቀን ነው። በአስሩ የዙልሂጃ ቀናቶች ውስጥ ከአረፋ ቀን በስተቀር ምንም ባይኖር እንኳን አስሩን ቀናት ትሩፋት የገዘፈ ያደርጋል። የእርዱ ቀንን የዒዱል አድሃ ቀን በውስጣቸው ያዙ ቀናቶች ናቸው። አንዳንድ አሊሞች ዘንድ የአመቱ ምርጥ ቀን ይህ ቀን ነው ይሉታል። ታላቁ የሐጅ ቀን ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህ ዘንድ ታላቅ የሆነው ቀን የእርዱ ቀን ነው። አቡ ዳውድና ነሳኢ ዘግበውታል። ዋናዎቹ የኢባዳ ዘርፎችን ያካተቱ ቀናቶች ቀን الحافظ ابن حجر فتح الباري بتسنيو مصحفاتو لا ينده لالو يزوله جاسرو قناتو تشكليلوچ قناتو تش يتليوت اناوچو يي عبادا زرفوچنا كاتتو بمياذاچو نو نرسوم صلات صوم صدقانا حج ناتشو نزيه بديلوچ غيزيات يليساكا يميچل ايدلمنا يلالو ነዚህ የተከበሩ ቀናት አንድ ብለው የሚጀምሩት ዛሬ ነውና ራሳችንንና ቤተሰቦቻችንን ወዳጆቻችንን ጓደኞቻችንን ወንድሞቻችንን እህቶቻችንን ለኢባዳ እናዘጋጃቸው። አላህ ተውፊቁን ይለግሰን። አሚን።